እዚህ ቪዲዮ ላይ የምናየው ስለ sources of heat ወይም ደግሞ የሙቀት መገኛ ምንጮች ምንድናቸው የሚለውን እናያለን ማለት ነው። ስለዚህ ሙቀትን ከምን ከምን ልናገኝ እንችላለን? ለምሳሌ በአካባቢያችሁ እናንተ ሙቀት ልታገኙባችሁ የምትችሉ ነገሮችን እስኪ ዘርዝሩ። ስለዚህ ግልጽ ነው የተለያዩ ነገሮች ሊኖሩን ይችላሉ። አንደኛው ሙቀት ልናገኝበት የምንችለው ነገር firewood ወይም ደግሞ እንጨት የምንለው ነገር ነው። ስለዚህ እንጨትን ልክ እንደማገዶ በመጠቀም እንጨትን በማቃጠል ምን ማግኘት እንችላለን ማለት ነው? ሙቀት ማግኘት እንችላለን። ከዛ በኋላ እሱን ሙቀት ምግብ ለማብሰያነት ልንጠቀምበት እንችላለን። ማታ ላይ ሲበርደን ልንሞቀው እንችላለን። ወይ የተለያየ ነገር ልናደርግበት እንችላለን ማለት ነው። ስለዚህ እንጨትን እንደ sources of heat ወይም ደግሞ እንደ ሙቀት ምንጭ መጠቀም እንችላለን ማለት ነው። ሙቀት ሰጠናል ማለት ነው በሌላ መንገድ። ሌላኛው ደግሞ charcoal መሆን ይችላል ወይም ደግሞ ከሰል መሆን ይችላል። ስለዚህ ብዙዎቻችሁ የምታውቁት ነገር ነው የሚሆነው። ስለዚህ የከሰል ማንደጃ ውስጥ በመጨመር ከሰሉን በማንደድ እንደዚሁ ተጨማሪ የሆኑ ሙቀትን ማግኘት ይችላልላችሁ ማለት ነው። ስለዚህ ከሰልም አንዱ ምንድነው ማለት ነው የሙቀት መገኛ መንገድ ወይም ደግሞ sources of heat መሆን ይችላል ማለት ነው። ሙቀት ማግኘት ይችላልን ማለት ነው። ስለዚህ ከከሰል ሙቀት ማግኘት ይችላል ለተለያየ አገልግሎት መጠቀም እንችላል የሚለውን የሚያሳየን ነው። ሌላኛው ደግሞ ኬሮሲን ወይም ደግሞ ቡታ ጋዝ ይያል የምንጠራው ነገር ይሆናል። ለምሳሌ ይሄ ቡታ ጋዝ ማሽን ነው። ስለዚህ ቡታ ጋዝ ውስጥ የተለያየ ኬሮሲን ወይም ነዳጅ ነው ተጨምሩና ከዛ በኋላ ያ እየተቀጣጠለ በሚሰጣችሁ ነገር ምግብ ልታበስሉበት ትችላላችሁ፣ የተለያየ ነገር ልታረጉ ሻይ ልታፈሉበት ትችላላችሁ፣ ኦር የሆነ ነገር። ስለዚህ እነዚህ ነገሮችን እንደምንጠቀምበት እንችላለን ማለት ነው። እንደ sources of heat ወይም ደግሞ የሙቀት መገኛ ምንጭ ብለን እንወስደው እንችላለን ማለት ነው። ስለዚህ እነዚህ አሁን ያየናቸው የተወሰኑ የሙቀት መገኛ ምንጮች ናቸው ማለት ነው። ከዚህ በተጨማሪ ደግሞ የምናገኛቸውና ብዙ ጊዜ available የሚሆኑት አንደኛው ምንድነው ሰን ወይም ደግሞ ፀሐይ አይደለ? ከፀሐይ የተለያየ ሙቀት እናገኛለን። ስፔሻሊ በጣም ከፍተኛ በብርድ በሆነበት ሰዓት፣ ደመና በሆነበት ሰዓት የፀሐይ አስፈላጊነትን አብዛኞቻችን የምንረዳው ነው የሚሆነው ማለት ነው። ስለዚህ ፀሐይ የብዙ ነገር የሂት መገኛ ወይም ደግሞ sources of heat የምንለው ነገር ነው የሚሆነው ማለት ነው። ስለዚህ ከፀሐይ ቀጥታ ምን ማግኘት እንችላለን ማለት ነው? የሙቀት ጉልበትን ማግኘት እንችላለን ማለት ነው። ስለዚህ ፀሐይን እንደ sources of heat መጠቀም እንችላለን። ሌላኛው sources of heat ደግሞ ምንድነው? solar energy። አሁን እዚህ ጋር ካያችሁ ፀሐይና ያው solar energy የተገናኙ ነገሮች ናቸው። ምክንያቱም ይሄ solar energy የምናገኘው ይሄ ፀሐይ መሰብሰቢያ ፓናል አለን ወይም ደግሞ የፀሐይን ጉልበት በመጠቀም ያንን ኮንሰንትሬትድ አድርጎ ወይም ደግሞ በከፍተኛ ሙቀት አባስቶ ወደ ኤሌክትሪክም ቀይሮ ሊሰጠን የሚችል አይነት ጉልበት ስለሚሆን solar energy ወይም ደግሞ የፀሐይ ጉልበትን በማሽን መልክ እናገኛለን። የመጀመሪያው በምን መልኩ ነው የምናገኘው? በቀጥታ ነው አይደለ? በቀጥታ ከፀሐይዋ በቀጥታ የምናገኘው ነው ሰን ያልነው ወይም ደግሞ ፀሐይ ያልነው። ሶላር ኢነርጂ ግን ማሽን በመጠቀም ከፀሐይ የምናገኘውን ጉልበት ወደ ምን ልንቀይረው እንችላለን? ወደ ሙቀት ጉልበት ልንቀይረው እንችላለን። ለምሳሌ የተለያየ ልብስ መተኮሻ አካባቢ ልትጠቀሙ ትችላላችሁ፣ ወይም ደግሞ ኦቨን ልትጠቀሙ ትችላላችሁ የምግብ ማብሰያ ነገሮችን። ስለዚህ የተለያየ ነገሮች ልንጠቀምበት የምንችል የሶላር ኢነርጂን ከዚህ ማግኘት እንችላለን ማለት ነው። ሙቀት ከነዚህ አይነት ማቴሪያሎች ወይም መሳሪያዎች በቀጥታ እናገኝበት የምንችላቸው ነገሮች ናቸው ማለት ነው። ስለዚህ ከፀሐይ ጋር የተገናኘ ምን ይሆናል ማለት ነው? የሶርስስ ኦፍ ሂት ወይም ደግሞ የሙቀት መገኛ ምንጭ ይሆናል ማለት ነው። ሌላኛው ደግሞ ወተር ኢነርጂ ሊሆን ይችላል። ስለዚህ የውሃ ጉልበት በራሱ ምንድነው ማለት ነው? ሶርስስ ኦፍ ሂት ነው። እንዴት ነው ሶርስስ ኦፍ ሂት ሊሆን የሚችለው? ምክንያቱም የውሃ ጉልበት ወይም ደግሞ ከውሃ ግድብ ይሰራል አይደል? ግድቡ ከተሰራ በኋላ ያ ግድብ ኤሌክትሪክ ያመነጭልናል። ስለዚህ ይህንን የተመነጨውን ኤሌክትሪክ እኛ የተለያዩ ማሽኖችን በመጠቀም ወደ ምን ልንቀይር እንችላለን ማለት ነው? ወደ ሙቀት የሚሰጡ መሳሪያዎችን በመጠቀም ወደ ሙቀት ማግኘት የምንችልበትን ሚንስ መፍጠር እንችላለን ማለት ነው። ለምሳሌ አሁን ኤር ኮንዲሽኒንግ የምንለው ሲስተም ይኖራል። ያ ማለት ምንድነው? ለምሳሌ ቀዝቃዛ በሚሆንበት ሰዓት አካባቢውን እንዲሞቅላችሁ የሚያደርግ ሲስተም የሚዘረጋ ማሽን ነው የሚሆነው ማለት ነው። እንደዚህ አይነት ነገሮችን በመጠቀም ሙቀት ሊሰጡ የሚችሉ ነገሮችን በመጠቀም ምን ማድረግ እንችላለን ማለት ነው? ሙቀት ማግኘት እንችላለን። ስለዚህ ከወተር ወይም ደግሞ ከውሃም የሙቀት ጉልበት ማግኘት እንችላለን። አሁን ከውሃ የምናገኘው የሙቀት ጉልበት በቀጥታ ላይ ሆነ ይችላል። አስቡት፣ በቀጥታ ላይ ሆነ ይችላል። ነገር ግን ከውሃው የሚመነጨውን ኤሌክትሪክ ወስደን በተዘዋዋሪ መንገድ ልክ ፀሐይን በቀጥታ ማግኘት እንደምንችለው ሁሉ በተጨማሪ በተዘዋዋሪ መንገድ የሶላር ኢነርጂ ወይም ደግሞ የሶላር ፓናሎችን በመጠቀም ወደ ኤሌክትሪክ እንቀይራለን ነበረ። ልክ እንደዛው ውሃንም የተለያዩ ግድብ በመገደብ ከግድቡ የምናገኘውን የተመነጨ ኤሌክትሪክ ኃይል ወደ ተለያየ ሙቀት ሊሰጥ ወደሚችሉ ነገሮች በመቀየር ተጨማሪ sources of heat ወይም ደግሞ የሙቀት መገኛ ማድረግ እንችላለን ማለት ነው። ሌላኛው ከዚህ ጋር የምናየው ደግሞ wind energy ነው ወይም ደግሞ የንፋስ ጉልበት ሊሆን ይችላል።
አብዛኞቻችሁ የምታዩት ነገር ነው። የተለያየ ፊልም ላይ የተለያየ ቪዲዮ ላይ የታችሁት ሊሆን ይችላል። እንደዚህ አይነት ማሽኖች ይኖሩናል። ስለዚህ ይሄ ምንድነው የሚያደርገው ማለት ነው? የንፋሱን ፍጥነት በመጠቀም ራሱን በማሽከርከር ይሄ የሚሽከረከረው ነገር ደግሞ ውስጡ ላይ የራሱ ጄነሬተር አለው። ከዛ እሱን ኤሌክትሪክ ያመነጭበታል። ልክ አሁንም የተመነጨውን ኤሌክትሪክ ወደ ሙቀት ሊቀይሩልን የሚችሉ የተለያዩ ማሽኖችን በመጠቀም ምን ማግኘት እንችላለን ማለት ነው? አሁንም ሂት ማግኘት እንችላለን ወይንም ሙቀት ማግኘት እንችላለን ማለት ነው። አሁን ካያቻችሁ እንደያየን ያለነው ሶርሱን ዋናውን ምንጭ ዋና ምንጮቻችን ምንድናቸው? ሙቀትን በቀጥታ ለማግኘት ዋና ምንጮቻችን ምንድናቸው የሚሉትን አየን። ከዛ በኋላ ደግሞ እንደዚህ ያገኛችሁ ለምሳሌ እንደ ኤሌክትሪክ አይነት ነገሮችን ደግሞ ተቀብለው ወደ ሙቀት ሊቀይሩን የሚችሉ መሳሪያዎችን ደግሞ የተወሰኑትን አየን ማለት ነው። አሁን እዚህ ጋር ተጨማሪ ነገር እንይ። ይሄ ኤሌክትሪክ ስቶቭ ነው ወይንም የኤሌክትሪክ ምጣድ ነው። ስለዚህ የኤሌክትሪክ ምጣድ አንዱ ሙቀት የምናገኝበት መሳሪያ ነው። ስለዚህ ከኤሌክትሪክ ጉልበት ያገኘናቸውን ነገሮች በሙሉ ሰብስቦ ወደ ሙቀት ይቀይርልናል። ከዛ በኋላ የኤሌክትሪክ ስቶቭ ወይም ደግሞ የኤሌክትሪክ ምድጃ እያልን የምንጠራው ነገር የተለያየ ምግብ ለማብሰል ሊሆን ይችላል፣ ውሃ ለማፍላት ሊሆን ይችላል። ብቻ ሙቀት የሚፈልጉ ነገሮችን ለማሞቅ ወይም ደግሞ እነዛን ነገሮች ለማፍላት ለማቅለጥ ሊሆን ይችላል። ለተለያዩ ነገሮች የምንጠቀምበት የምንችል ምን ይሆናል ማለት ነው? መሳሪያ ይሆናል ማለት ነው። ስለዚህ እነዚህ ሁሉ እስካሁን ያየናቸው ምንድናቸው ማለት ነው? ሶርስስ ኦፍ ሂት ናቸው። አሁን ይህንን ካያችሁ የተወሰኑትን ከላይ አስቀምጠናቸዋል፣ የተወሰኑትን ደግሞ ከታች አስቀምጠናቸዋል። ከላይ የተቀመጡትና በቀይ ከለር የተቀመጡትን ካያቸዋቸው ምንድን ናቸው? እነዚህ ነን ሪኒዌብል ኤነርጂስ ወይም ደግሞ ኢታዳሽ የኃይል ምንጮች እንላቸዋለን። ስለዚህ ኢታዳሽ የኃይል ምንጮች ማለት ምንድን ናቸው? አንዴ ስንጠቀማቸው ተመልሰው የማይተኩ እያለቁ የሚሄዱ ምንድን ናቸው ማለት ነው? የኃይል ምንጮች ናቸው። ለምሳሌ እንጨትን ካያችሁት እንጨትን እያቃጠሉ ነው የምንሄድ ከሆነ ታዳሽ ኃይል አይደለም። ቻርኮልንም ካያችሁት ታዳሽ ኃይል አይደለም። ጋዝንም ካያችሁት የሆነ ጊዜ ልክ ያለው መሬት ላይ ያለውን ጋዝ የምናወጣው ጋዝ እየተሟጠጠ የሚያልቅ የሚታደስ ኃይል አይደለም ማለት ነው። ስለዚህ እነዚህ ሪኒውብል ወይም ደግሞ የማይታደሱ የኃይል ምንጮች እንላቸዋለን። ሁለተኛው ደግሞ እዚህ ጋር በግሪን የተደረጉትን ነገር ካያቸዋቸው ደግሞ እነዚህ ምንድን ናቸው ማለት ነው? ሪኒውብል ኤነርጂ ወይም ደግሞ ታዳሽ የኃይል ምንጮች ናቸው። ለምሳሌ አሁን ፀሐይን ብታዩት ከፀሐይ የምናገኘው ጉልበት ወይም የሙቀት መጠን አይቀንስም። ስለዚህ የተለያዩ ሶላር ፓናሎችን የተጠቀምን ወይም ደግሞ ቀጥታ ከፀሐይ ተጠቅመን የምናገኘውን ጉልበት በመጨመር ምን ማድረግ እንችላለን ማለት ነው? መጠቀም እንችላለን ማለት ነው። ሌላኛው ደግሞ ውሃም ልክ እንደዛው ነው። የውሃ ጉልበትም ውሃው ስለማያልቅ ውሃ ምንድነው ማለት ነው? ሪሳይክል እያደረገ የሚሄድ ስለሆነ እሱንም ምን ውስጥ መክተት እንችላለን ማለት ነው? ሪኒውብል ኤነርጂ ወይም ደግሞ ታዳሽ ኃይል ውስጥ እንከተዋለን። ንፋስም እንደዛው ነው። ስለዚህ ንፋስ ሁሉ ጊዜም አለ። ስለዚህ የተለያየ ማሽኖችን በመጠቀም የተለያዩ ሜካኒዝሞችን በመጠቀም ከንፋስ የምናገኘውን ወይም ደግሞ ኤሌክትሪክ በማመንጨት የምንጠቀማቸውን ነገሮች በሙሉ ምን ማድረግ እንችላለን ማለት ነው? ሪኒውብል ወይም ደግሞ ታዳሽ ኃይል ምንጮች ናቸው። ስለዚህ እኛ የትኞቹን ነው በብዛት መጠቀም ያለብን የሚለውን ካያችኋቸው ልክ የላይኛው ቀይ እንደተደረጉት በተቻለ መጠን የላይኞቹን እንደ ሙቀት ምንጭ መጠቀማችንን እያቆምን ሄደን ወደ ምን መሄድ መቻል አለብን ማለት ነው? ወደ ታዳሽ የኃይል ምንጮችን ወደ መጠቀም መዘዋወር መቻል አለብን ማለት ነው። ምክንያቱም ነን ሪኒውብል ከሆኑ ወይም ደግሞ አላቂ የኃይል ምንጮች ልንላቸው እንችላል። እነሱ አላቂ ስለሚሆኑ ዘለቄታዊ የሆነ ጥቅም ስለማይሰጡ ከትውልድ ትውልድ ሊሸጋገሩ ስለማይችሉ እነሱ ነገሮች እየተውን ወደ ምን ማተኮር አለብን ማለት ነው? ወደ ሪኒውብል ኤነርጂ ማተኮር አለብን። ዓለማችንን በአሁኑ ጊዜ የተከተለች ያለችው ነገር ይሄንን ነው። በተቻለ መጠን ምንድነው የተደረገ ያለው ማለት ነው? ይሄ ኢኮ ፍሬንድሊ የምንል ወይም ደግሞ ከአካባቢ ጋር ተመቻችቶ መሄድ የሚችሉ የኃይል ምንጮችን እንድንጠቀምና እንድናመርት ከፍተኛ የሆነ ግፊት ይኖራል ማለት ነው። ስለዚህ የዓለማችንንም ባላንስ ለማስጠበቅ ወይም ሚዛን ለማስጠበቅ የተፈጥሮን ባላንስ ለማስጠበቅ ምንጊዜም ቢሆን ሪኒውብል ኤነርጂ ላይ ወይም ታዳሽ የምንላቸው የኃይል ምንጮች ላይ ዲፔንድ ብናደርግ ወይም ደግሞ እነዚህ ላይ የተሻለ ስራ መስራት ብንችል የተሻለ ዓለም መፍጠር እንችላለን ማለት ነው። ስለዚህ እዚህ ቪዲዮ ላይ ያየናቸው በዋናነት ምን ምን አይነት የኃይል ምንጮች ሊኖሩን ይችላሉ፣ ስለዚህ የትኞቹን የኃይል ምንጮች መጠቀም እንችላለን የሚሉትን በደንብ ያየንበት ነው ማለት ነው። ስለዚህ ሶርስስ ኦፍ ሂት ወይም የሂት መገኛ ላይ የተዘጋጀው ቪዲዮ ይህንን ይመስላል ማለት ነው። ስለዚህ ሰላም ቆዩን።